ሰላም ሰላም፣ ውድና የተከበራችሁ የገነት የረሸዋይቱ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። በአገራችንም ሰላም ያደርግልን። በሰው ሀገርም ለሚሰቃዩ እህት ወንድሞቻችን እግዚአብሔር ምሕረቱን ይላክላቸው። በሰላም በጤና ደግሞ ለሀገራቸው ያቋቸው ላለው እንዴት ናችሁልኝ? ደህና ናችሁ ወይ? አለሁኝ። ብዙ ጊዜ እኔ በኪችን ነው የምታውቁኝ፣ ግን አንዳንዴ የሚመሰገኑ ሰዎች ይኖራሉ በህይወታችን። እጅግ በጣም ትምህርት የሰጡን ሰዎች ስለሚኖሩ ዛሬ አንድ ሰውን አንስቼ እስቲ መልእክት፣ ይሄን እንደውም ሼር በማድረግ ብታደርሱልኝ በጣም ደስ ይለኛል። ሼር አድርጋችሁ ይሄንን ቪዲዮ ለወንድማችን ብታደርሱልኝ በጣም ደስ ይለኛል። እሱም ማን ነው ታውቁታላችሁ? ሁላችሁም በበጎ ስራው ታውቁታላችሁ፣ በሚያቀርበው ነገር። እኔ ከበፊትም በቀልዶቹም በጣም ማደንቀው ሰው ነው እና አሁን ደግሞ ስራውን ሳየው እውነቴ ነው የምላችሁ በጣም ይደንቀኛል፣ በጣም ማለት ነው። ሁላችንም መልካም ብንሰራ መልካም ብናደርግ ብለን እንመኛለን፣ ሁላችንም ማለት ነው። መቼስ ክፋት የሚያስብ ያለ አይመስለኝም። ቢሆንለት ቢመቻችለት ሁሉም የሰው ልጅ በጎ ቢያደርግ መልካም ቢያደርግ ይመኛል እና የእሱ ይሄንን በጎ ስራ እንዲሰራ ምን እንዳነሳሳው እንደው አንድ ጊዜ ይህም በጎ ስራ ስላችሁ የእሱ ለየት ይላል። አገር ውስጥ ሆነው ዩቱብ የሚሰሩ የዩቱብ የትልልቅ ሚዲያ ያላቸው ምናልባት በሌላ ዘርፍ ይሆናል የሚሰሩት ማለት ነው። በሌላ ዘርፍ ሰውን በመርዳት የወደቁትን በማንሳት ብዙ የሚሰሩ ልጆች አሉ። ግን ኮሜዲያን እሸቱ ሁላችሁም ታውቁታላችሁ፣ የዶንኪ ዩቱብ ባለቤት ማለት ነው። በጣም ከማደንቃቸው ዩቱበሮች ብዙ ማደንቃቸው በስራቸው በጣም ማከብራቸው ዩቱበሮች አሉ። ግን የወንድማችን ዩቱብ ይለይብኛል ለኔ ማለት ነው። እጅግ በጣም እሱም እንዳለው አስበንበት በጣም ተጨንቀንበት ነው ዩቱቡን የመሰረት ነው ብሏል። ግን ለኔ ለየት ያለብኝ ነገር ምንድን ነው ብትሉኝ፣ ሌሎቹም ይረዳሉ፣ ታዲያ ምንድን ነው የተለየብሽ ልትሉኝ ትችላላችሁ። እኔ የተለየብኝ ለስደተኞች ያለው አመለካከት ነው። ለእኔ የተለየብኝ ማለት ነው። እጅግ በጣም በሚሰራቸው ስራዎች አይታችሁት ከሆነ በስደተኞች እጅግ በጣም ያተኩራል እና የወደቁትንም ከማብላት ከማንሳትም የተቸገሩትን ከመርዳት አልፎ ለዜጎቹ በውጪ ለሚሰቃዩ ዜጎቹ የሚያደርገው ስራ እኔ እውነት ቃላት ያንሰኛል። አንዳንዴ ሰውን እዚህ ላይ እኛ ሚዲያችን ስንጠቀምበት ለበጎ ብንጠቀምበት ጥሩ ነው፣ ለበጎ ነገር ብንጠቀምበት። ግን የሰሩትን ደግሞ ብናመሰግንም ደግሞ እኛ ባንችል እንኳን እኛ አቅሙ ባይፈቅድልን በሀሳብ ብንደግፋቸው ብናሞጋግሳቸው የሰራ ሰው ጎሽ የሰራኸው ስራ እኮ ጥሩ ነው ብሎ ማመስገንም ማሞገስም አንድ ነገር ነው። በእግዚአብሔር የሚያገኘው ነገር የበለጠ ነው። ግን ደግሞ በምድር ደግሞ እስካለ ድረስ እኛም ደግሞ እኛም ያለነው እኛም ጥሩ ስራ ነው የሰራኸው፣ በርታ፣ ከጎንህ ነን ብለን ብናበረታታው የተሻለ ነው የሚሆነው ማለት ነው። እውነት ለመናገር በጣም እኔ ኮሜንት አልሰጥም፣ ያው ከፍቼ ስራ ነው የምሰራው። ብዙውን ጊዜ ኮሜንት የመስጠት ነገር የለኝም። ግን በጣም በሚሰራቸው ነገሮች በጣም ያስደስተኛል፣ እውነት ለመናገር ማለት ነው። አይታችሁ ከሆነ መጀመሪያ ላይ እህቱን አቅርቧል። በስደት ምን ያህልን ምን እንዳጋጠማት እንዴት እንዳለፈች
ለዚህስ እንዴት እንደበቃች በቅርቡም ደግሞ ቪዲዮ ለቃለች እና በጣም ለኛ አስተማሪ የሆኑ ነገሮች ነው የሚያቀርበው። በተለይ አረብ አገር ያለ ነው በተለይ አረብ አገር ላለ ነው እጅግ በጣም እየሰራ ነው። እጅግ በጣም ማለት ነው የሚሰማ ቢኖር በጣም እየሰራ ነው፣ ግን ተጽዕኖ እየፈጠረ ነው። በነገራችን ላይ የሚሰራው ስራ ከንቱ አልቀረም፣ ተጽዕኖ እየፈጠረ ነው። ቢያንስ እንኳን በእኔ ምን ያህል ነገር እንዳሳደረ እያየሁት ነው ማለት ነው። ስለዚህ ውዶቼ እኔ ዛሬ እሱን ማመስገን እፈልጋለሁ። እንደገና እንደ ጥያቄ ምንድን ነው ይሄንን ያነሳሳው? ለእንደዚህ አይነት ስራ ምን አነሳሳው? እንደው ስንት የሚሰራ ነገር እኮ የሆነ የተማረ ሰው ያስባል። ከአረብ ሀገር ከተሰደዱ ልጆች ጋራ ይሄን አክል የሚሰራበት ነገር አይኖራቸውም ሌሎቹ ማለት ነው። እሱ ግን ለዚህ ስራ ምን አነሳሳው? እኔ በጣም ነው የሚገርመኝ። ሌሎቻችሁም እንግዲህ ሌላውን ፕሮግራሙን አይታችሁት ከሆነ ለሀገርሽ ያብቃሽ የሚል ፕሮግራም አለው። ለሀገርሽ ያብቃሽ የሚለው ፕሮግራም ላይ አይታችሁ ከሆነ ብዙ ታሪኮች፣ ብዙ የሚያስለቅሱ እንዲህ ራሳችንን ዞር ብለን የምንፈትሽበት ትልቅ ፕሮግራም ነው ያን ፕሮግራም ማለት ነው። እና በዛ በሚተላለፈው ፕሮግራም ላይ እኔ እንጃ የማናዝን አለ ብዬ አላምን። እጅግ በጣም አንጀት የሚበሉ በጣም የሚያሳዝኑ እውነትም እንደዚህ አይነት ሰው እንደዚህ አይነት ታሪክ አለ ወይ ብላችሁ እንድታስቡ ያደርጋችኋል። ለሀገርሽ ያብቃሽ ያንን ታሪክ ደግሞ ከሰማ በኋላ ያንን ሰው ያንን ታሪኳን ያካፈለችን ልጅ ዝም ብሎ አይደለም ሚተዋት ማለት ነው። አገሯን የምትገባበትን ያስተካክላል። ከገባችን በኋላ ደግሞ የምትሰራበትን ነገር እድል ያመቻቻል። ይሄን ነው በአሁን ሰዓት የሚያስፈልገን ለኛ ማለት ነው። ብዙዎቻችን ሰው ሀገር ሄደን ምናልባት ለባብሰን ስንወጣ ፎቶዋችን በስንት መከራ ተነስተን የምንፖስተው ፎቶ ይታይና እኛ በጣም በድሎት ያለን ይመስላቸዋል። በጣም በድሎት። እሱ ግን ገብቶታል፣ ይህን ህመም ገብቶታል። እውነት ነው የምነግራችሁ፣ ህመሙን የአረብ ሀገር ህመም የአረብ ሀገር በሚሰሩት እህቶቻችን ወንድሞቻችን ያለውን ህመም ተረድቶታል እሱ በጣም በሚገርመኝ ሁኔታ ማለት ነው። እና ይህንን ህመም እዛ አገር ውስጥ ቁጭ ብሎ የእኛን ህመም የሚረዳን ላይኖር ይችላል። እሱ ግን ገብቶታል፣ እጅግ በጣም ገብቶታል። ለወንድሞቻችንን መልእክት ያስተላለፈውን አይታችሁታል። እዚህ ወንድሞቻችን በሳውዲ አረቢያ ለሚሰቃዩ ወንድሞቻችን የሰራው ቪዲዮ አይታችሁታል። ያ ትልቅ ተጽዕኖ ፈጣሪ ነው። ምክንያቱም አሁን የእኛን ዩቱብ ብታዩት የእኛን ፔጅ ማንም ዞር ብሎ ሊያየው አይችልም በአሁን ሰዓት። ግን እሱ ግን ትልቅ ቻናል ነው የእሱ ቻናል። ስለዚህ በዛ ቻናል ይሄንን ነገር ማስተላለፉ ማለት በጣም ትልቅ ነገር ነው። አይታችሁታል። እኛ ያለነው በስደት ያለነው እናውቀዋለን፣ ወንድሞቻችን እንዴት እንደሚሰቃዩ ምን ያህል መከራ እንደሚደርስባቸው እውነት ለመናገር እናውቀዋለን። ግን እኛ እዚህ ስላለን ነው የምናውቀው። እሱ ግን እዛ ቁጭ ብሎ ነው ይሄንን ነገር የሚሰራው ማለት ነው። እያት አሁን በቅርቡ ያስተላለፈውን ይሁ 5 ቀን ምግብ ሳትበላ የቆየች እናት አለች ከነ ልጆቿ 5 ቀን። ገባችሁ አይደል? እኛ ልንሰራ የሚገባው በእንደዚህ አይነት ነገር ነው። ገባችሁ? ለአካሌ ስለ ዘር ስላወራ ስለ ሃይማኖቱን የአንዱን ሃይማኖት ከፍ አድርጎ የአንዱን ዝቅ በማድረግ ዩቱባችንን ወይም የምንሰራበትን ቻናል በዛ ያድግልናል ብለን ካሰብን በጣም ተሳስተናል። እውነት ለመናገር እንደዚህ አይነት ስራ ሰርተን በሰማይም ዋጋ አለን በምድርም ዋጋ እንዲኖረን እንደዚህ አይነት ስራ ብንሰራ አሁን እውነት የሚያስተላልፋቸውን ነገሮች እናንተ ይዩት። ሙስሊም አይለይ ክርስቲያን አይለይ። ሰምታችሁት ከሆነ አንድ ትልቅ የሚሰራ መስጂድ አለ አለ። አንድ ትልቅ የሚሰራ መስጂድ አለ፣ ለሱም እያሰባሰብኩ ነው ከእህት ከወንድሞቼ ብሏል።
እሱ ክርስቲያን ነው፣ ግን መስጂድም እያሰራ ነው። የሚገርማችሁ በቻለው ቤተ ክርስቲያንን ይረዳል፣ መስጂዶችንም ይረዳል። ሲረዳ ደግሞ ሙስሊም ክርስቲያን አይደለም የሚለው። እያንዳንዱ ፕሮግራሙ ገብታችሁ ብታዩት ለእኛ ደውል የሚደውል ነው። ለእኛ እጅግ በጣም የሚያስተምር ነው። እውነት ለመናገር እባካችሁን በዝም ብላችሁ ዩቱባችሁን ወይም የከፈታችሁትን ሚዲያ ስታዩ ወይም ደግሞ በስልካችሁ ስትጠቀሙ የሆነ መልካም ነገር ያለውን ነገር እዩ። መልካም የሚያስተላልፍ ነገር እዩት። አሁን ዘመናችን እጅግ በጣም የሚያስጠላ እጅግ በጣም የከበደ ጊዜ ነው። እውነት ለመናገር በጣም በተለይ ደግሞ ኢትዮጵያ ሀገራችን አሁን ያለችበትን ሁኔታ እዩት። እኛ በልተን ስላደርን የእኛ ቤተሰቦች በልተው ስላደሩ አይደለም፣ ግን ኢትዮጵያ ውስጥ 5 ቀን እሷ አሁን ስለታየች ነው፣ እግዚአብሔር ረድቷት ስለታየች ነው። ያልታዩ ስንት ስንት ወንድሞቻችን እህቶቻችን አሉ መሰላችሁ? በዚህ ላይ ብንረባረብ እድሜ እስከሰጠን ድረስ እስካለን ድረስ በዚች ምድር እስከቆየን ድረስ በአቅማችን የተቻለንን ብናደርግ መልካም ነው እላለሁ። እውነት ዶንኪቱ ወይም ኮሜዲያን እሸቱ እጅግ በጣም ከልቤ ነው የምልህ። እጅግ በጣም ከልብ እኔ እውነቴ ነው አልችልም። እኔ ሳየው የሆነ በስደተኞች ለሚሰራው ላይ ራሱ ሳየው በጣም ሆድ ይብሰኛል። እውነት ለመናገር ማለት ነው በጣም እንትን አልልም፣ ያኔ አልችልም። ስለገባው ደስ ይለኛል። የስደተኞችን ህመሜ ነው በማለቱ እጅግ በጣም ያስደስተኛል። በቃ በስራው ደስተኛ ነኝ። እውነት ለመናገር እጅግ በጣም የማከብርህ ወንድሜ ነህ። በዚሁ ቀጥልበት። እግዚአብሔር አምላክ ደግሞ ዘመንህን ከፍ ያድርገው። በዚሁ እንድትቀጥል አንዱን ዝቅ አንዱን ከፍ በማድረግ ከፍ ማለት የለም፣ አንድ ቀን መውደቅ አለና በእንደዚህ አይነት ስራ ግን ሁል ጊዜ እየተመሰገን በእግዚአብሔርም ደስ እያሰኑን ይኸው ትኖራለህ እና እኛም ያንተን ፈለግ እንድንከተል እግዚአብሔር ይርዳን ነው ምለው። በጣም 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 እናመሰግናለን። በዚሁ ቀጥልበት። እውነት ለመናገር በጣም ብዙ እንባብሰሃል። እጅግ በጣም ከምነግርህ በላይ እጅግ በጣም ብዙ እንባዎችን አብሰሃል። የብዙ ጓዳዎችን ጎብኝተሃል። ሌሎች የሚጎበኙ እንዳሉ ሆነው እኔ ግን ዛሬ ሁሉም ባመሰግን ደስ ባለኝ። ሁሉም መልካም ስራ የሚሰሩትን እግዚአብሔር ይስጣችሁ፣ እግዚአብሔር እድሜና ጤና ይስጣችሁ ማለት እፈልጋለሁ። ግን ስማቸውን ጠርቼ አልችልም፣ ምክንያቱም እጅግ ብዙ የሚሰሩ ወንድሞች አሉ። እኔ ግን ዛሬ አንተን ላመሰግን ነው የመጣሁትና ይሄንን እባካችሁን ይሄንን ቪዲዮዬ ሼር በማድረግ እንደው ቢያንስ እንኳን ቢረዳኝ የሆነ የውስጤን ቢረዳኝ ማለት ነው። እጅግ በጣም አንድ ጊዜ እንደውም አንድ ጓደኛዬ ከእሷ ጋር ተጣልቻለሁ። በእውነት በሚገርማችሁ ማለት ነው እንደዚህ የኢቤስ ጥያቄና መልስ ያቀርብ ነበር። እርሱ ማን ነው ምንድን ነው የሚባለው? ጥያቄና መልስ እንትን ይል ነበረ፣ ያቀርብ ነበረ። በዛው ደግሞ መድረክ ላይ ያቀረባቸውን ግጥሞች ታውቁታላችሁ። የመጨረሻም ያቀርባቸውን ግጥሞች እጅግ በጣም የሆነ በቃ ጭንቅላታችሁን ንክት የሚያረጋችሁ ነገር ነው የሚያስተላልፈው ማለት ነው። እና ወይኔ ይሄ ልጅ ግን እንዴት ነው በቃሉ የሚያውቀው? እንዴት ብሎ ነው በምን ሰዓቱ ነው አሁን ይህንን ግጥም የሚገጥመው ብዬ አልኳትኝ። እና እኔ ግን ብዙም አይጠመኝም አለች። እውነት ለመናገር በጣም ነው የጠላኋት፣ በጣም ምክንያቱም በአሁን ሰዓት እኛ የምንፈልገው ያን የምንሰማውን ነገር የሆነ ስለ ሀገር ማተኮሩ ምን አይደለም፣ በቃ ዳንኪራ ነው የምንፈልገው በአሁን ሰዓት ዳንኪራ፣ በቃ ሞቅ ሞቅ ያለ ነገር፣ የአንድ ሰውን ስጋ መቦጨቅ፣ ያንን እንደዚህ ነው ማለት ይህንን እንደዚህ ነው ማለት ነው የምንፈልገው እንጂ
ደህና ነገርን አይወድልንም እና በጣም ነው የተናደድኩት በሷ በጣም ማለት ነው። ለምን እንዳናደደችኝ አይገባኝም። ሰው እንዳመለካከቱ ነው። እሱም የሚወደው አለ ማይወደው አለ። በስራው በጣም ደስ የሚያሰኘው ሰው አለ ማያሰኘው ሰው አለ። ይሄ የራሱ አመለካከት ነው። ለምን ግን እኔ እንደጠላኋት አላውቅም። በጣም የመወዳት ጓደኛ የነበረች በሱ ምክንያት እጅግ በጣም የሆነ ውስጤን አስከፋችኝ። ለምን እንደሆነ አላውቅም። እና ሰው መልካም የሚሰራን ሰው እንዴት ነው ላናበረታታ የምንችለው? በዚህ ምድር ላይ በአሁኑ ሰዓት መልካም የሚሰራ ሰው ነው የጠፋው። ደግ የሚሰራ ሰው ነው የጠፋው። ደግን ለሰራ ሰው፣ የወደቀን ላነሳ ሰው፣ በሰው ሀገር ለሚሰቃዩ ወገኖቹ ከጎኑ የቆመ ሰው፣ ድምፅ ለሆነ ሰው እንዴት ብሎ ነው ላይመሰገን የሚችለው? የትኛው ሰው ነው ታዲያ እንደዚህ አይነት ሰውን ካላመሰገንን፣ እንደዚህ አይነት ሰውን በርታ ካላልን፣ የትኛውን ሰው ነው ልናበረታታ የምንችለው? እባካችሁን የምንሰራውን ስራ እግዚአብሔር ቢያሳውቀን መልካም ብንሰራበት በጣም ደስ ይለኛል። እኔ ብዙ ማውራት አልችልም፣ ግን የውስጤን በቃ ብዙ ብናገር ደስ ይለኝ ነበር ስለሱ። ግን ደግሞ በእኔ እውነት በእኔ አንደበት የሚገለጥ አይደለም። ኮሜዲያን እሸቱ በእኔ የሚገለጥ አይደለም። እጅግ በጣም መልካም ሰው ነው። መልካምነትን ይቀጥል። እግዚአብሔር አምላክ ይጠብቅህ። በዚህ መልካም ነገርህ እግዚአብሔር እስከ መጨረሻው ድረስ ያጽናህ። እኛም እንዳልኩት ያንተን ፈለግ ተከታይ አድርገን በመልካም ጎኑ ማለት ነው። ሰው መጥፎ ለሚሰራ ሰው ተከትሎ ገደል ውስጥ መግባት የለበትም። ጥሩ የሚሰራ ሰውን ተከትሎ በዛ ሰው ትምህርት መውሰድ አለበት እና እኛም ደግሞ በአንተ ትምህርት ወስደን የምንሰራው መልካም ፍሬ እንዲያፈራልን ፍቃዱ ይሆን ነው ምለው። እመቤቴ ማርያም እውነት ትጠብቅህ። እጅግ በጣም አክባሪህ ነኝ። ኮሜንት ባልሰጥም የምትሰራቸውን ስራዎች በጣም እጅግ በጣም እከታተላቸዋለሁ፣ ትምህርትም ወስጄባቸዋለሁ። ለዛም ነው እዚህ ላይ ወጥቼ እንድመሰክር ያደረገኝ ማለት ነው። መጥፎ ለሰሩት ሼር አድርጎ እንዲባዛ ከማድረግ ይልቅ መልካም የሰሩትን ሼር አድርጎ ሌሎቹን እንዲማሩበት ማድረግ ይቻላል እና እኔ ያው ሼር በማድረግ ስራዬ በጣም አስቸጋሪ ስለሆነ ሼር በማድረግ እንኳን ቢያንስ እንኳን ሼር በማድረግ ብትተባበሩ፣ ኮሜንት በመስጠት ብትተባበሩ፣ ይሄ ነገር ለብዙሃኑ ደረሰ ማለት አይደርስም ማለት አይደለም። እጅግ በጣም ትልቅ እንትን ቻናል ነው። ግን ቢሆንም ያንን ነገር ብናደርግ ለእኛ መልካም ነገር ነው እላለሁ። ምክንያቱም እዚህ ጋር ዘር የሚነሳበት ነገር የለም። የሃይማኖት ልዩነት የሚነሳበት ነገር አይደለም። በሃይማኖታችን ጠንካራ እንሆን ወይም ደግሞ እንደዚህ ማለት አይደለም። ግን በሃይማኖታችን የሚያዘው ነገር ነው የሚያደርገው እሱ። ያንዱን ሃይማኖት ዝቅ አድርገህ ያንተን ከፍ ማድረግ አትችልም። እሱም በሃይማኖቱ አንተን በሃይማኖትህ የሚያዝህን ነገር ሃይማኖትን የሚያዝህን ነገር መፈጸም እጅግ በጎ ነገር ነው። ስለዚህ እኔ በወንድማችን ብዙ ነገር ተምሬያለሁ፣ ብዙ ነገር ትምህርት ወስጃለሁ። እግዚአብሔር ደግሞ ያን ትምህርት የወሰድኩበትን ነገር ለመፈጸም ያብቃኝ። ሁላችንም መልካም ለመስራት እግዚአብሔር ያግዘን። ጥሩ ነገር እውነት ብዙዎቹ ተናግረውታል። መጥፎ ነገር በመስራት መጨረሻውን ያማረ እኔ አይቼ አላቅም። መጥፎ ነገር በመስራት መጨረሻችን አያምርም፣ አፈጻጸማችን አያምርም። እኛ መትከም ያለብን ለዛ ለዘላለማዊ ለሆነችዋ ቤታችን ነው እንጂ እቺ ከዚች እስከዚች የተባለችዋን እድሜ አይደለም። ምክንያቱም ዛሬ አሉ ያልናቸው ሰዎች የሉም፣ አጠገባችን የሉም እና መቼ እንደምንጠራ አናቅም። ግን በተጠራን እስካለን በዚች ምድር እስካለን ድረስ በጎ ስራ ሰርተን እንለፍ። እኛ እውነቴን ነው የምላችሁ፣ ለደቂቃ ወይም እንኳን አምስት ቀን ቀርቶ ቁርስ በልተን ምሳ ካልበላን እንዴት እንደሚርበን እናንተን ታውቆታላችሁ። ግን አምስት ቀን ኢትዮጵያ ውስጥ ቁጭ ብላ አምስት ቀን ምግብ ሳትበላ የቆየች እናት ማለት አስቧት። ከዛም በላይ እንዳልኳችሁ ሊኖር ይችላል። እሱ እቺን ጥቂቷን ነው የሰራው። እቺን
እኔ የሰራው የዘረዘርኩላችሁ እኔ እጅግ በርካታ ስራ ስለሰራ ያንን መዘርዘር እኔ እንደው አቅሙ የለኝም እንጂ ብዘረዝርም ደስ ባለኝ። ግን እጅግ በጣም ይገርመኛል። ይሄ ቪዲዮ እንድሰራ ያነሳሳኝም ያ ነው እውነት ለመናገር እና ወንድሜ ጤናህን ያብዛልን። እግዚአብሔር ስትወጣም ስትገባም እግዚአብሔር ይጠብቅህ፣ መልካምነትህ በድጋሚ ቀጥልበት እላለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ፣ አበረታቱኝ። በነባር ለሆናችሁ ደግሞ አብራችሁኝ ስላላችሁ እጅግ በጣም ከልብ አመሰግናለሁ። የምሰራው ስህተት ካለም ገነት ይህንን አጥፍተሻል ብትሉኝ እቀበላለሁ ማለት ነው። እግዚአብሔር አምላክ አገራችንን ሰላም ያደርግልን። ሁሉም ነገር የምንመኘውም አገር ለመግባት በሀገርም ውስጥ ለመኖር መልካምም ሰው ስራ ለመስራት የወደቁትንም ለማንሳት አገራችን ሰላም ስትሆን ነው። ስለዚህ አገራችንን ሰላም ያደርግልን፣ እኛም በወጣንበት በሰላም ወደ ሀገራችን ይመልሰን። በውጭም ሀገር ለሚሰቃዩት ወንድም ወገኖቻችን፣ እህቶቻችን፣ ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው፣ ወደ ሀገራቸውም በሰላም እንዲገቡ ምኞቴ ነው ማለት ነው። ሰላማችሁ ይብዛልኝ። የዛሬ እንግዲህ መልእክቴ ይሄን ይመስላል። ወንድማችን ዶንኪቱ ስሙንም እንግዲህ ሲያስረዳ ሰምታችሁታል። ስሙን የስሙን ራሱ እንትን አወጣጥ እውነት በጣም ይገርመኛል። እኔ ራሱ ዶንኪቱ እጅግ በጣም እናመሰግናለን። በዚሁ ቀጥልበት እላለሁ። ሰላማችሁ ይብዛ። ቻው።